ርሑቕን ቀረባን ከምቲ ልሙድ ሎሚ ጋሻ ኮይኑ ቀሪቡ ዘሎ ኣምባሳደር ዓብደላ ኣደም እዩ። ኣምባሳደር ዓብደላ ኣደም ንስራሕ ሓርነት እናፅነት ንኤርትራ ካብቶም ብንፅነቶም ገድሊ ዝወፈሩ ሓደ ኮይኑ ኣብ ካልኣይን ኣብ ክልቴን ውድባት ካብ ተሳተፉ ካብ ተራ ኣባል ክሳብቲ ላዕለዋይ ሓላፍነት ወይ ድማ ማኣባል ማርካ ሽማግለ ደረጃ ድበፅሐ እሞ ዝተረፈቲ ተሊ ዝጎደለተሊ ብሕፅር ኣቢለ ኣነኸም ክብለኩም እየ ተረፈተሊ ባዕሉ ዓብደላ ኣደም ክብሎ እዩ እሞ ክቡር ጋሻና ኣምባሳደር ዓብደላ ኣደም ዳግማይ እንቋዕ ብድሓን መፃኻ ምናልባት ናትካ እንታይ ሽሙ ሕፅር ኣቢለ ገሊፀ የ ዘለኹ ዝተረፈ ክገልፀ ገለ ትብሎ ተሊ ተኮይኑ ግን ብኣኻ ክጅምር ሕጂ ዳግማይ እውን ሕጂ ብሽመይን ብሽም ኩሎም ተኸታተልትን ከምኡውን ኣባላት መረቲብን ጋሻ ኮይንካ መምፃኻ ምስጋና ይብፃሕካ። ያንለይ ሰለሙን መጀመርታ ነዚ ዕድል ሃብኩኒ መረብ ቲቪ ንመጀመርታ ግዜ ተስፋ ገብር ከዓ ቲቪ ናትኩም ኩሉ እቲ ሰብ ሕብረተሰብ ዝደልዮ ኣገልግሎት ንክትህብ ዝተረፈ ኩሎም ቲም ናይ መረብ ዘጋጣሚ ሰላም ብሎም ዓወት ምነየሎም ኣብዚ ስራሕ እዚ ቀሊል ስራሕ ኣይኮነን። ካልእ ዝውስኸብለይ ንቲ ዝገለፅካ ንሱ እዩ። ምናልባት ገለብ ድልልካ ከይከውን ኢለ ሞኒ የቀነለይ ኣምባሳደር ዓብደላ እሞ ክብራት ሰማዕትና ናይ ሎም ዓንቲ ዛዕባና ቁሩብ ተዘክረታት ኣብ ዝሓለፈ 19-18 ዓመት ኣብዚ እዋን ናይ መስከረም ዘጋጠመ ብፍላይ ኣብ ላዕለዎት ሓለፍትና ኣብ ክልተ ናይ ምክፍፋል ዘጋጠመ እዩ ክኸውን። ካብኣቶም ሓደ ሓውና ኣብምን ተጋዳላይ ኣምባሳደር ዓብደላ ኣደም እዩ እሞ ብዛዕባ እዩ ዛዕባና ሎም ዓንቲ ክኸውን ማለት እዩ። እሞ ክቡር ኣምባሳደር እስኪ ንዚ ብኣባላት G15 ተባሂሉ ድፅዋዕ ኣብ 2001 ኣብ ወርሒ መስከረም ዝተካየደ ናብ ፕረዚደንት ሃገር ኤርትራ ናብ ኢሳያስ ኣፈወርቂ ዝተላእኸ ደብዳቤ ነይሩ ትሕዝቱ ካብኡ ካብቲ ደብዳቤ እንታይ እዩ ድብል እንታይ እዩ ተመበገስ እዩ ሕፅር ኣቢልካ ዶም ገለፅካለ ኣነለይ እዚ ንረኸቡ ዘለና መዓልትታት ዳርጋ ምስቲ ሓቶ ዘለካ ሕቶ ተዛማዲ እዩ። መስከረም 18 እዞም ክተቕሶም ፀናዕካ ብፅወት ኣሕዋት ዝተኣስርሉ ግዜ ወርሒ እዩ ነይሩ። እቲ ምክንያት ብሓፂሩ ርእቶ ኣለና እዩ ማለትሲ ኣሰራርሓና ንቀይር ብከምዚ መንገዲ ንኸዶ ዘለና ሃገር ክንመርሕ ኣይንኽእል ኢና። ብፍላይ እዚ ርእቶ እዚ ዝማዕበለ ኣብ ብዙሓት ሓለፍቲ ነበሩ ገዳይም ኣብቲ ናይ ህዝባዊ ግንባር ብዝዓለ ፅፍሒ ዝሰርሑ ዝነበሩ እቲ ትዕዝብትታት ነይሩ እኳ እንተኾነ ግን ንላዕሊ ገፁ ኣይገንፈለን ነይሩ። መወዳእታ ግን እዚ ምስ ኢትዮጵያ ናይ ዶብ ብዝብል ምክንያታት ናይ ባድመ ኣብ ኩናት ዝኣተናሉ ናይ ብሓቂ እቲ ውሳነ ዓብይ ጉይ ዝኾነ ውሳነ እዩ ነይሩ። ምክንያቱ ንሕና 3 ዓመት ዝተቃዘስና እዚ ህዝቢ እዚ 3 ዓመት ዝደመየ ብኩናት ንኩሉ ተሪፉ ብሰንኪ እዚ ናይ 3 ዓመት ኩናት ሕጂ ተመሊስካ ነዚ ከምዚ ዓይነት ህዝቢ ኣብ ኩናት ከተትዎ ልክዕ ኣይኮነን። ንሕና 3 ዓመት የድልየና ጥራሕ ሰላም ሓንቲ ነገር ከይሰማዕና ሰላም የድልየና። ምክንያቱ ፅርግያ ክንሰርሕ
بتمرتي كان بزاح درجاتنا تمرتي كان معبل حكمنا نتي حرسب نقبر حرشاخ معبل ادلاتنا اي اندستري نايم سن عنق لما لنك مثل توريزم كان عبي ابتتاز لنا بحر دي بتالي تنتكم امبر ابزقينا زي جمرنا الوانا بكينات ميتاو عايقونا سلازل نبي حتى بسن بدو الثاني سلازل نبرا موها مخري يبلو قلي يبلو بإيدواني مزوصدو سقوم تسلازل نبرا مسناتو بلقاوي قريكتات بس أكبابينا زلو سلازي تقاومو جميرو مالتي كبيد سلازل نبرا تلوستاني استوصده صعبين وين قليلا نبرا نزغل بغينات استخايدة ونقفو غلتي الذي و نعرف كان كبز غير كاس هاي كي يدينو وفينا نزتي زغل نقر تزاريبنا نما يتمايتنا نوصلنا دا أمبر وخمز من قدي هاقر كنر راح نغلينا زبليو تي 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 تحسو كابون لعلي نورا السلطان كان دلينا يبلو نعورد كاف سلطان يبلو كالي يبلو بكا كم زلوا أب سلطان قب قوينو قين أكايدا خا أسرا رحا خا تغيير اللو إذا حقر زي قرب أب لوتي قبر اللو زبل كيني رومبر كم تزولو مس ودي تتعاس أسرا دو مس نايدة قحي تتعاس أسرا قد مزعاس لم تزارو له مخنيتات راحي ونتي كوث قوز دالي سقوم تدنوسات دي وسياسة تغيب اللومبر يوم ثلاثة عسرة عمت عسرة حمشتن عمت قال يوم استقادلو مصدقه هينهم زي مشاطر المهنيات ولا حنتي رأي كان المهنيات زخفة قدس ثلاثة عمت ينيرو سلذي ما الاختي نايتي دبدابة بقى زخفة لا تنحكوي تتحستو ولا بقالات تتفلالي بتحستو درجة أي فالكان نعا بحانسا كوينا نسرح زي بزي من مخخار بزي أخيبا بزي قلز بساس كنتتا لذا هاقر خاصاي سلز هوني بكا بولاي كونن زبليو تي فتو زنور بغلاء تنبر كابونا خانو برسنالي نعو بزقبر السلطان استاذ أسر وين هاي نبرن سبون بنا إذا عينت أمبيشن ناي أنا قلت ما زال أي معبد إني أروح بعد كار هاجر أو نت راح ينروتو عندي ثم يقطع هاجر ثم معبد ثم يقطع ذهبي سلام يركب ثم يجرو دمعته يعبي تزاي كوينو أب ناي ستانز بحال دار قاضي أمبيشن ويزي تشمو أي معبد إني أروحتو عندي أوكي أوكي so أتي تايشمو سي تيجاس جيجا تلي ويد ما تلي سي نتا كبمو نزتي نيري هات لنا لا او اوكي اما سكي امباسادر عبد الله اب تتطلب ناي افيبا كم ابالات زباو غمبار كوينم ديم ويس كم ابال هاغراو بايتو كوينم طلبو ورلو منياتو ابتي هاغراو بايتو كاب 75% نلعلي نا افيبا مزتطلب طرايو ولكن President أخيبا خبر زبل حقه ويد ما حدا در دمبلوم مثلاً سلازي أب قال حتى تعتم تاي مات إذا كو تازي أي مال أول ألب مخط ألبونا أخيبا سي أي مال أول زبل على مو نازي انتاي مات سخا أمبساندر أمبساندر عبد الله سوري هاي في تعشمي كونن ناي كوتان قال مدن والحنتي مسؤول دزامت نقر يلن زيوم معلسي والكسبات يوم أبتي خالص دماء ننوح عامتات استقالوس يوم درجهم مع الأساس يوم أبتقالسي كجمهورهم كلهم بأخيما زي كونس بولكي يجمهورنا أبنو تقدم هاي الجمهور عقب أبرهاي بقوله ورغض صحيفه همزن كم من كم زين يجوا له سمعتات عزبتنا يسير قدام له سلزسي السرار حازي خواص عنا يكون بلي جلس حفا مجمع مريا نول قويس حار يوزي نا عبي غيدي
መወዳእታኻ ኣባይቶ እቶም ከምኡ ርእቶ ዘለዎም ኣባይቶ ኮይኖም ከዓ ኣቕሪቦሞ ተማጉቶሞ ማለት እ እቲ ናይ ማጆሪቲን ገለን ዝብል ሕቶ ይኮነን ነይሩ ርእቶሲ ቁኑዕ ድዩ ኣይቁኑዕን እዩ እቲ ባይቶ ብማጆሪቲ ክትሪኦም ከለካ እቲ ብንቕሓቱ ድምዘን ኣይኮነን ማለትሲ ከምዚ ኣብቲ እዋናት እቲ ግን ኣይማዕበለን ኩሉ ነገር ዋላ ኣብ መፃፃን ናይቲ ባይቶ እውን እደይ ንግዚኡ መሰጋገሪ ገለ ተባሂሉ እዩ እምበር ናይ ብሓቂ ናይ ህዝቢ ምርጫታት ተገይሩ ብግቡእ ዝተመርፀ ባይቶ ገለመለ ኣይኮነን። ስለዚ እቲ ሕቶ ብማጆሪቲ ብገለ ኣይኮነን እቲ ሕቶ እስያስ ዘይቕበሎ ስለ ዝኾነ እቶም ሕቶታት ንፁራት እዩ ሓደ ብሓባር ናይ ምስራሕ ባህሊ ክንገብር ኣለና እቲ ብኢደዋንንካ ትወስዶ ነገራት ክቁጠብ ኣለዎ ካልኣይ ናብ ለውጢ ክንሰጋገር ኣለና እሱ ከዓ ሓደ ናይ ማልት ፓር ሲስተም ከነፍቅድ ኣለና ሕጊታት ናቱ ክወፅእ ኣለዎ ወዲ እውን ጉባኤ ክገብር ኣለዎ እቲ ኮንስቲቱሽን ዝተግበረሉ ኩነታት ክፍጠር ኣለዎ ዝብሉ እዮም ቶም ኣብቲ ኣኼባ ዝቐረቡ ቻለንጅ ክገብሮም ስለ ዘይከኣለ እወ ምስኣ ከዓ ተወሳኺ ብዛዕባ እዚ ኩናት እዚ ገምጋም ይገበር ዝብል ነይሩ እታ ቀንዲ ከዓ እዚኣ ታ ንዑ ታሽን ትገብሩ ምክንያቱ ዓብ ፍሽለት ንፍሽለት ይጋጢሙ ስለዚ እዚ ንድሕሪ ብተገምጊምዎ መወዳእታ ውፅኢቱ ንድሕሪ ፍሽለት ኮይኑ መን ሓላፍነት ዝስከም ብቐጣ ንስ ሓላፍነት ዝስከም ናስ ዝመርሖ ነይሩ ስለዚ እቲ ካልእ ዓቕሙ ድሩት እዩ ነይሩ እቲ ኣባል ናይቲ ባይቶ ዝበሃል ውሱናት ድማ ናይ እቲ ፕረዚደንት ኣገልገልቲ ወይ ደገፍቲ ኣብ ነይሮም ከም ክሳብ ሕጂ ዘለዉ ማለት እዩ ኣስማት ንፈልጦም እቲ ሓደ ክፋል እቲ ባይቶ እዚ ሰለስተ ክፋላት እዩ ሓደ ክፋል እቶም ጂ15 እናሕጂ ንፅውዖም ዘለና እቲ ካልኣይ እዞም ሕጂ ስቲል ምስ እስያስ ናቱ መሳርሕቲ ኮይኖም ዝኸዱ ዘለዉ ከም በዓል የማነ ከም በዓል ዘምህረት ከም በዓል ታሽሙን በዓል ክሻ ገለ እዮም እቲ ሳልሳይ ግሩፕ ግን ኮንፊዝ እዩ ዋላ ክርድኦ ዘይክእል እዩ ክድግፍ ወይ ክቃወም ወይ ገለ ዋላ እቲ ደረጅኡ እውን ኣብኡ ደረጃ ዝበፅሓ ኣይኮነን ስለዚ ንሱ እዞም ተቃወምቲ እዞም ዝቃወሞ ዝነበሩ ዓቕሚ ስለ ዘለዎም ክእለት ስለ ዘለዎም ስለዝፈልጥዎ ንሱ ስለዝፈልጦም ኣብቲ ኣኼባ ቻለንጅ ክገብሮም ከም ዘይክእል ስለዝፈለጠ ነቲ ኩሉ ሳቶም ዝበሎ ርእቶ ተቐቢልዎ ኣንፃር እቶም ናቱ እዞም ሕጂ መሳርሕቲ ዘለዉ ድማ ይቃወሙ እዮም ነይሮም ንዕኦም ተቃዊሙ ነቶም ናይ ጂ15 ሕጂ ንብሎም ዘለና ርእቶ ተቐቢሉ ማለት ፓርቲ ሲስተም ክግበር ወንሸሪፎ ከም ሓፂዩ ኮሚቴ ከውፅእ ስልጣን ሂብዎ ኮሚቴ ንክትቀውም ገምጋም ንክትገብር እውን ተሰማሚዑ ገለገለ ኣድቂትዋ ማለት እዩ ድሓር ብድሕሪ ተጠውዩ መፅኡ እዩ ነዚኦም ኣታ ክገብሮም ዝጀመረ ማለት እዩ እቲ ፓርላማ ውን ንባዕሉ እቲ ባይቶ እውን ሲ ኣብ ሰለስተ ተመቂሉ ነይሩ ሓደ ምስ ጂ15 ሓደ ምስ ፕረዚደንት ኤስያስ ሓደ ከዓኒ ኣንፎ ተጠፊእዎ ኣብ መንጎ ተጠውሉ ዝነበረ እዩ ካትብለኒ ዘለ ስለዚ እቲ ጠለብ ናይ ኣኼባ ዝጠለብዎ ብባይቶ ደረጃ እዩ ግሎም እዩ ከም ዕወብረሃ ባዕሉ ዝጀምሮ ብውልቀ ጀሚሩ ሓራቲ ባይቶ ከዓ ኮይዱ ማለት እ ኣብ እቲ ሕቶ ናይ ኣብ ጂ15 ቁኑዕ እኳ እንተኾነ እቲ ደቕረብዎ ሕቶ ቁኑዕ እኳ እንተኾነ ግን እቲ ታይሚናቱ ኣይሓለወን ንኣብነት እቲ ወፊሩ ዝነበረ ሰራዊት ገዝኡ ክምለስ ካልእ እቲ ናይ ዶብ ኩነታት እውን ሓደ ነገር ክሳብ ንኸውን ሲ ቁሩብ ዳዓቕሉ ክገብሩ ነይርዎም ክሳብ ተሃገር ኣብቲረጋጋእ ደረጃ ክበፅሑ
ክረጋግኡ ዶ ነይርዎም ዝብል ብገለ ወገናት ርእይቶ ኣሎ ኣብዚ ከ እንታይ ርእይተዋ እንታይ ዶ ገይሮም እዮም ብዘይካ ትርእቶም ኣቕሪቦም ተዘይኮይኑ ካ ዝገበርዎ ነገር ይብለዎ ኣስ ንኩሉ ሳቶም ውን መራሕቲኦም ነቲ ሃገር ዝግደሱሉ ዮም እቲ ዕላማዊን ንዑ ንምውዳቕ ኣይኮነን ነይሩ ከምቲ ኣቐዲመ ዝበልኩካ ጥራሕ ነቲ ኩነታት ንምቅያር ንምሕዳስ ለውጢ ንምምፃእ ጥራሕ እዩ ነይሩ ካልእ ከዓ ንሶም ዘንቀሳቀሶ ካልእ ሓይሊ ወይ ገለ ኣይነበረን ማለት ርእቶም ጥራሕ እዮም ዝገልፁ ነይሮም ስለዚ ሲ ኩሉ ምክንያት እዩ እቲ ዝብሎ ግዜ ክሕልው ነይርዎም ዶ ገለ መለ እንታይ እቲ ግዜ ዝሕሎ ኩናት ተካይዱስ ተወዲኡ እኳ እዩቲ ኮይናት ድሕሪ ምውዳእ ናይቲ ኮይናት እዩ ኮዚ ዘረባ ዝመፅእ ዘሎ ስለዚ ሲ መፍርራም ተገይሩ ድሕሪቲ ኮይናት ኣብ መንጎ ክልቲኡ ሃገራት ብድሕሪ እዩ ዝመፅእ ዘሎ እዚ ስለዚ እንታይ እዩ እቲ ግዚ ይሓለወን ገለ ዘብል ምክንያት ዋላ ሓንቲ የለን እዚ ስቁልካ ልዕላ ቢልካ ዝግበር እዩ ድሓር ከዓ ንሳቶም ብዘይካ ርእቶ ምቕራብ ካልእ ዝገበርዎ ነገር የለን ብዝሓተቶም ድማ ርእቶም ምግላፅ እንተዘይኮይኑ ስለዚ ግዜ ዝበሃል ነገር ስቁልካ መክነይታታት እዩ ንዕኦም ንምውቃዕ ንዕኦም ኣብ ጉጉይ መስመር ከም ዘለው ንምግላፅ ኢሉ እቲ ናይ ስያስ ወገን ዝህቦ መግለፅታት እዩ እምበር ካልእ ኣይኮነ ኣብ መንጎ እቶም ጂ15 ኣብ መንጎ ናይ ከምዚ ዝብለን ፀናሕካ ናይ ፕረዚደንት ኢሳያስ ኣፈወርቅን ጉሩፕን ናይ ሓሳብ ፍልልይ ድዩ ነይሩ ዋላስ መትከላዊ ፍልልይ ነይርዎም ኣይደኖ ሓሳብን መጥፍን ከመይ ገይረ ክፈልዮ ኣይፈልጥን ግን ብመሰረቱ እቲ ንክዶ ዝነበርና ካይና ክቅየር ኣለዎ ክሳብ ሕጂ ሲ ናይ ሓደ መንግስቲ ዓይነት ኣካይዳ ሓደ ሲስተም ማለት ሲ ኣካይዳ ኣይኮነን ስለዚ ነቲ ሃገር ድማ ክንሃንፆ ይኮናን ብከምዚ መንገዲ ኩላኮ ኣብ ውሽጢ ሓደ ፓርቲ እያ ብመሰረት መትከላትና ኣብቲ ፓርቲታት ኣብቲ ፕሮግራም ናይቲ ፓርቲ ተቐሚጡ ዘሎ መትከላት ኮ ኣብ ናቐፋ 94 ዝገበርና ኩሉ ዝኣምነሉ እዩ ካብኡ ዝወፀ ነገር እውን ኣይኮነን ብመሰረት እቲ ኣብኡ ዘሎ መትከላት እዩ እቲ ለውጢ ዝድለ ዘሎ እቲ ፕሮግራም ከዓ ብዛዕባ ለውጢ ይድዛረብ ማለት ፓርቲስተን ግብር ከም ዘለዎ ገለ መዘሪካ ካብኡ ሓሊፉ እውን እቲ ፕሮግራም ከማን እቲ ቅዋም ከማን ነዲፉስ ወፂ እዩ ስለዚ ወረድ ወፂ እዩ እቲ መትከላት ናይቲ ፕሮግራም መትከላት ናይቲ ሃገር እዩ ማለት እዩ ስለዚ ኣብዚ መሰረት ዝገበረ እዩ ድርጅት ንሱ ቅዋም ከተግብር ኣይደልን ፕሮግራም እቲ ፓርቲ ህግደፍ ዘውፀውን ክትግብር ኣይደልን ብኢደዋኒኑ ጥራሕ ከይደሊ ን ኣይፋልካን ቅዋም ክትግበር ግቡ እዩ ኣካይዳና ድማ ብመሰረቱ ክኸውን ኣለዎ እምበር ከምቲ ቀደም ዝነበረ ናይ ገድሊ ኣካይዳ ኣይኮነን ዝብል እዩ ስለዚ እዚ እዩ እቲ ድላይ መግለፅታት ህብሉ ግን ኣብዚ መሰረት ዝገበረ እዩቲ ምስሓ ኦኬ ቅኒለይ ኣምባሳደር ዓብደላ እስክታ ትቕፅል ሕቶ ምስ ዝነበሮም ተመክሮ ወታደራዊ ከም በዓል ዕቕበ ኣብርሃ ማለት ስለያዊ ከም በዓል ጴጥሮስ ዲፕሎማሳዊ እውን ከም በዓል ድሩዕ በራኺ ወይ ድማ ምምሕዳራዊ ከም በዓል ሸሪፎ ዓቕሞም ሲ ብግቡእ ክጥቀምሉ ኣይከኣሉን ኣብቲ እዋንቲ ኣብቲ እዋንቲ ስለዘይተጠቐምሉ ፕረዚደንት ኢሳያስ ከይቀደሞም ከሎ ከይቀደምዎ ከሎ ይቀዲምዎ ምክንያቱ እቲ ናቶም ዓቕሚ እቲ ናቶም ሙያ እቲ ናቶም ምስለት እውን ኣብቲ ግብወቱ ኣይተጠቀምሉን ንዝብሉ ኣካላት ከ እወት ከምኡ ይበሃል እዩ ማለት ሲ እዚ ሲ ዴሞክራቲክ ዝኮነ ስርዓት ስለዘይነበረ
ከምዚ ዓይነት መንገዲ ክኸዱ ይነበሮም ብቐጥታ ኣብ ኣክሽን ክኸዱ ነይርዎም። ስለዚ ከመይ ገይሮም ዝፈልጥዎ ሰብ ዘይሰምዕ ክንሱ ዘይኣምን ክንሱ ከምዚ ዓይነት ለውጢ ከምፅእ ብሰላማዊ መንገዲ ኢሎም ሓሲቦም ሲ ተጋጊቦም እዮም። እዚ መፍትሒ ኣክሽን ምውሳድ ጥራሕ እዩ ነይሩ ዝብሉ ኣለዉ። ግን እቲ ተመኩርና ባዕሉ ኣብዚ ናይ ዴሞክራታይዜሽን ዝማዕበለ ነገር ኣይኮነን ነይሩ። ሓቂ ገና በድሊ ኢና ነርና እቲ ሓሳስባና ስለዚ እቲ ለውጢ ዝድለ ሓትዎ ዝነበሩ ካብቲ ሽዑ ዝነበረ ሃዋህ ካብቲ ሽዑ ዝነበረ ደረጃ ናይ ምዕባለ ንላዕሊ ዝኸይድ ኣይኮነን። ኣዚ ንእሽተይ ለውጢ እናፈጠርካ ናይ ምኻድ ሓሳብ እዩ። እዚ ኣክሽን ምውሳድ እንድሕር ኮይኑ ኣክሽን ምውሳድ ሚሊታሪ ጥራሕ እዩ ካሊእ የለን ኣብኡ ምእታው ኣይደለይዎ። ምክንያቱ እዚ ሕማቅ ባህሊ ከምፀአና እዩ ቅድሚ ሕጂ ዝረኣናዮ ኣብ ዝተፈላለዩ ናይ ሳልሳይ ዓለም ብኩዴታ ዝቕየር መንግስታት ሓንሳእ ኩዴታ ምስ ተገብረ ከም ባህሊ እዩ ዝቕፅል ኣብቲ ሃገር። ስለዚ እዚስ ንኤርትራ ከነውርሶ የብልናን ከምዚ ዓይነት ባህሊ ዝብል እምነት ነይርዎ። እምበር ሓደ ሓደ ነይሮም እኮ ኣክሽን ንውሰድ ዝብሉ ሰባት ነይሮም እዮም። በቶም ዝበዝሑ ካብቶም ሕጂ ተኣሲሮም ዘለዉ ጀፍቲን ግን ንኣይፋሉን እዚ ሕማቕ ባህሊ ኣብ ሃገር ክፈጥረና እዩ። ስለዚ ጥራሕ ርኢቶና መሃብን ብመንገዲ ሰላማዊ ዝኾነ መንገዲ ምቅላሱን እዩ እቲ ዝሓሸ ዝብል እዩ ነይሩ። ስለዚ ኣፍኮርስ ኩሉ ነገር ንድሕሪት ተመሊስካ ክትግምግሞን ከለካ ኣብዚ ጉድለት ነይሩ ኣብዚ ታሽሙ ነይሩ ክትብል ይከኣል እዩ። ኣብቲ ሽዑ እዋን እቲ በቲ ሽዑ ዝነበረ ተሓሳስባ እዮም እቲ ከይዶሞ ነቲ ነገር እምበር በዚ ሕጂ ድሕሪ ዝነዊሕ ግዜ ክትሪኦም ከለካ ኣንንገዛ ርእሰይ ኣክሽን ምውሳድ እቲ ዝሓሸ ነይሩ እብል ሕጂ ኣነ። ምክንያቱ ኩሉ ስለ ዝረኣኽዎ ካብዚ ሕጂ ዘሎ ናብራ ካብዚ ሕጂ ዘሎ ዝረኣናዮ መስርሕ ድሕሪ 18 ዓመት መሓሸ ነይሩ ኣክሽን ወሲድካ ነቲ ስርዓት ምቕያር ዝብል ርእቶ ኣነ ሕጂ ኣለኒ። ኣብቲ እዋን ምናልባት እዚ ርእቶ ይመሃለወኒ። ምክንያቱ ምናልባት እውን ብገምጋምና ክሳብ ክንዲዚ ይኸይድ ኢልካ ይተሓስብን ማለት ክሳብ ምእሳር ሕሰቡን እዚኦም ደቂ 20 ደቂ 21 ዓመት ደቂ 19 ዓመት ኣብ ገድሊ ዝተሰለፉ እዮምኖ ኩሉ ዕድሚኦም ካብ ተራ ጀሚሮም ክሳብ መራሕቲ ናይ ተቓልሲ ኮይኖም ዝመፁ ኣብ ሓንጎልካ ክመፅእ ይክእልን እዩ። ኣብ መወዳእታ ኣብ ቤት ማእሰርቲ ክዳጉን እዚ ሕጂ ብዙሕ ተማሂርና ግን ኣብቲ ዋንቲ ከምኡ ኢልካ ክትሓስብ ኣይትኽእልን ኢኻ። እቲ ዝለዓለ ነገር እንታይ እዩ? እወ ሓደ ፕረዚደንት ምስኡ ምስ ዘይተሰማምዑ እቶም ዘይተሰማምዑ ምስኡ የልግሶም ካብቲ ካቢነት ናቱ ካብታሽ ናቱ ንቡር እዩ ዋላ ሕጂ እውን ዘለ ዝኾነ ሃገር ካብኡ ሓሊፉ ግን ክንዲ ዕድሚኡ ክንዲ ትናቱ ዝተቓለሱ እሞ ከዓ ምስኡ ዝኩሉ ቃልሲ ዝተኻፈሉ ኣብ መወዳእታ ስርዓት ናይ ደርጊ ወይ ስርዓት ናይ ኢትዮጵያ እንተዝኸውን ካብዚ ንላዕሊ እንታይ ዶ ገብረካ እዩ ስለ ምእንቲ ናፅነት ሃገርካ ስለተቓለስካ ተታሒዝካ ካብዚ ንላዕሊ እንታይ ገብረካ ሓንቲ እዚ ኣይትፅበዮን ማለት ካብ ሓደ ምሳኻ ዝቃለስ ንበረ። ስለዚ እቲ ፍልጠት ሽወያ ደሩቲ ነይሩ እቲ የዋህነት እውን ነይሩ ሽወያ ማለት ካብ ክንዲ ዝኸይድ ካነ ክህሉ ይክእልን እዩ ዝብል ሓሳስባ ነይሩ።
እንበት ንድሕሪት ተመሊስካ ክትሪኦም ከለካ ብዙሕ ጉድለታት ተምፀሉ ኢኻ ማለት እዚ ዓይነት ስርዓት ናይ እሳሲ እቲ ዝወሰድዎ መንገድስ ኣይዋፅን እዩ ካልእ መንገዲ ክወስዱ ነሮም ክትብል ትኽእል ኢኻ ኣፍኮርስ የስ ሕጂ ሕጂ ኣብቲ ዋንቲ ግን ከምኡ ዝብል ኣይነበረ ዋላ እተሓሳስባ ዋላት ምዕባለ ናይቲ ዋንቲ ኣይርእካን ንከምኡ ዓይነት ኣንፈታት ኦኬ ኣምር ዓብደላ ኣክቹዋሊ ካብ ምስቶም ኣባላት ጂ 15 ኣ ነርካ እወቶም ተኣሰሩ ስለተኣሰሩ እዮም ጂ 15 ተባሂሎም እምበር እቲ ርእቶ ኣብ ብዙሓት እንዲ ነይሩ ኣብቶም ተኣሰሩ ኣብቶም ዘይተኣሰሩ ደገ ዝኸዱ ኣብ ኩሉ እዩ ነይሩ ግን እቶም ብቐብታ ታርጌት ገይሩ ዝወሰዶም እስያስ ግን እዞም ዝኣሰሮም እዮም ምናልባት ብገለ ምክንያታት ወፂና ንኸውንቶም ሓደሓደ ኣብቲ ዓብ ሊስታ እኳ እንተነበርና ገለ ኣጋጣሚታት ምናልባት ኣብዚ ፕሮግራም ዝተዛረቦ ሰፊሕ ስለ ዝኾነ እምበር ኣነ ንገዛ ርሰይ ኣብቲ ሊስታ እየ ነይረ ሓደ ዓርከየ ኣሎ ኣብቲ ስለያ ዝነበረ ይሓተና ሓደ ግዜስ ይብለኒ ኩሉ ግዜ ረኽበካ ምስተፈላለና ይዝክራ ክረኽበካ እንከለኹ ሓተ የ ሕጂ ብል ምስተፈላለና ዝክራ ኣብቲ ስለያ እዩ ነይሩ ሕጂ ግን ኣብ ደገ እዩ ዘሎ ማለት ምሳ ኤሮፓ ሓንቲ ካሓተካ ኢሉኒ እንታይ ኣታሕቶ ኢሉ ኣነ ኢሉኒ ኣብቲ ስለያ እዩ ነይሩ ካብቶም ቀንዲ ካድራት እዩ ነይሩ ከምዝፈልጦ ኢሉ ሽምካስ ኣብቲ ሊስታ ነይሩ ከምዝውሰሩስ ነይሩ እቲ ሊስታ ኣብ መወዳእ ካብዚ ሊስታ ብከመይ ከምዝወፅካ ኣይፈልጥ ምውፃእካ ጥራሕ ዘይኮነ ካብኡ ሓሊፍካ ንኣምባሳደር ኣብ ሱዳን ተመዲብካ ከመይ ኣዝዩ ኣስከነገረኒ ኢሉ ይዕለኒ ማለት እዩ ሓተ ኢለ ሓቂኻ ኢኻ ሓቁ ኢኻ ኣነስ ኣብቲ ሊስታ ነይረ እየ ግን ብገለ ምክንያት ሓደ ቨሪ ክሎዝ ዝኾነ ናተይ ዓርኪ ግን ብኦም ኣዝዩ ቅቡል ዝነበረ ማለት እዩ ይብሎም ሲ እዚ ልዕሊ ዓብደላ ዝበሃል ዘሎ ኩሉ ሓቂ ኣይኮነን ዓሶት እዩ ኣብነት ዓዲ እንግሊዝ መፅአ ነይረ ሽዑቦ ብዓዲ እንግሊዝ ኮይኑ ካምፔይን ይገብር ነይሩ ኣንፃር ዝባ ጉንባርን ኣንፃር ግደፍን ኣንፃር መንግስትን ገለ ዝብል ብዙሕ ወሬታት መስመራ ከይድ ነይሩ ኣነብዚ ከለኹ እቶም ኣባላት ናይ ግደፍ እዮም ዝልዎ ነይሮም ስለዚ ዝሓቂ ይኮነን ምስኡ ኮፍ ኢልኩም ዘይትዛረቡ ምስ በሎም ሓራ ኢሎም የማነ ምሳይ ኮፍ ኢሉ ንሱ ከዓ ካልሳይና ማለት እዩ ሕጂ እቲ ጉዳይ መፅእ ከመይ ጌርካ እወ እቲ ዓርከይ ይብል ኣነሲ ነዚ ኣኼባ ዝጠልብ ኩሉ ምክንያት በዝን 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 ዘተባሃለ ዓብደላካ ዓርከይ እዩ ኣነ ነግሩ ነግረኒ ስለዚ ከምዚ እዩ ኩነታት ስለዚ ሲ ትዛረቡ ኢለ እየ እዚ ኣኼባ ዝዓደምኩ ይብሎ የማነ እውን ኣነ ኣይሰማዕኩን ድሕሪለካ ሓስ ይኸውን ኩሉ ዝበልካዮ ሰሚዐየ እየ ዓብደላ ዝተባሃለ ግን ኣብዚ እዋን እዚ ዋላ ብዛዕባዩ ይበሃል ስለዝኮነ ይኣምኖ ማለት ኣይኮነን ከም ምስማዕ ሰሚዐየ ይብል ብድሕሪኡ ኣነ ንዛረብ መረጋግፂ ናይ ዝተባሃለ ሲ ካበይ እዩ መን እዩ ንስም ሰልፊ ኢኹም መንግስቲ ኢኹም ካብ ሓደ ኦፊሻል ንኣብነት ኣብ ዓብ እንግሊዝ ነይረ ንድሕሪ ግርማይ ሳንቲም ኮይኑ እቲ ምንጪ ናይ ሓበሬታኹም እዚ ሰብ እዚ ትምርከስዎ ንዘረባ ናቱ ሓቂ እዩ ልክዕ እዩ ምክንያቱ ነቲ መንግስቲ ዝውክል እዩ ካብኡ ወፃኢ እንድሕሪ ኮይኑ ግን ኣብ ፅርግያ ዝተባሃለ ነገር ስምንታ ኣብ ፅርግያ ዝተባሃለ ነገር ሰብ ዝጥቀን ገለመለ ኢለ ተዛሪበ ብዛዕባ ዝምድና ይብል ሸሪፎ ድዩ ምስወዲ ሰሎሞን ድዩ ገለመለታት ዝብሉ ከማ ነይሮም ብዙሓት እዚኦም ሰባት እዚኣቶም ኣይሓብኦም ነዊሕ ዓመታት ብሓንሳ ዝተዳደና ንከባበር ኣብ ርእቶ ክንሰማዕ ንኽእል ክንሰማዕ ንኽእል ገለ ኤንወይ እንታይ ወሲኖዎም ኣብ መወዳእታ ኖኖኖ እዚ ሰብዚ ሞር እንተኸሰብናይ ሓይሽ እምበር ንረብሓና እንተኸሰብናይ ሓይሽ ኢሉ በታ ፀብፃብ ናይ የማነ ትቕየርታ ጉዳይ ውዝን 10 መዓልቲ ኣነ ኣምባሳደር ምደብ ሱዳን ማለት እዩ ሕጂ ይዕልሎ ከምዚኣ ከምዚ ኢለ ዘዕልሎ ነቲ ወዲ ስለዚ
ብገለ ኣጋጣሚታት ምናልባት ካብ መፅርቲ ትወፅእ ትኸውን ግን ከም ግሩፕ ርኢቶ ስለ ዝነበረና ኩሉ ርኢቶ ዝነበሮ ንዕኦም በቃ ኣንፃር ሃገር ኣንፃር መንግስቲ ገለ ገይረ ዋንቲ ኣይ ቲንክ ተደተጋጌ ከም ደለኒ ሓበሬታ ካብ ሱዳን ኣምባሳደር ነርካ ንስመራ እቶ ምስ ተባሃልካ ቡቢልካ ከምስድሕሪት ናይ ጂ 15 ከድካ መስለኒ ዋ ኦኬ ንሳኽ ብሊለ ሕጂ እንታይ ክብል ደልየ ኣብ ቅድሚ ናይ ጂ 15 ምላዓዓሎም ናይ ጂ 13 ዝበሃሉ ናይ ምሁራት ኣካል ዝኾነ ወረቃቅቲ ዝፅሓፎ ናብቲ ቤት ፅሕፈት ፕረዚደንት ነይሩ ሕጂ እቲ ጂ 15 ጂ 13 ክልቲኦም እንታይ ምትእስሳር ነይርዎም ወይስ ድማ ነናቶም መምርሒ ወይ ድማ ነናቶም ኣካይዳ ንኮኑ ነይሮም እትእሳር ክትብል ኣይትኽእልን እቲ ጂ 13 ዝበሃል መጀመርያ እቲ ኣብ ደገ ዝቆመ እዩ ኣብ ውሽጢ ይኮነን ነይሩ ሓርዊን ዳርጋ ኣቀሓይሽ ሙት ዓይነት ታሽሙ እዩ ነይርዎ ኩሎም ስጡም ኣይነበረን እቲ ናቶም ታሽሙ ወላ እስያስ ምስተረኸቦም ውን እቶም ቀንዲ ዝበሃሉ ኣብኡ ብዙሕ ኣይተዛረቡን እስያስ ብድሕሪኡ ፋሕፋሕ ኢሎም ማለት ክንዲ እቲ ስጡም ኣይኮነን ነይሩ መንጎኦም እቲ ርክብ ሓደ ዝበሰለ ርእቶ ውን ኣይነበሮምን ብሓፈሻ ግን ርእቶ ነይርዎም ሓደ ካብኣቶም ቁሩብ ናይ ብሓቂ ከምዚ ብእምነት ነቲ ርእቶስ ዝኣመኑ ሰባት እዮም ነይሮም ጠቕላላ ክትሪኦም ከልካ 13 ግን ኣነ ከም ዝፈልጦ ክንዲ እቲ ዕያል ታሽሙ ኣይኮነን እዩ ግን ኣብ መወዳእታ ከም ሓደ ምንቅስቃስ ክትወስቶ ናይ ግድን እዮ ኣብ ሓደ እዋን ተረኣየ ተርእዮ ስለዝኾነ ተራእዩ ግን ሓንቲ ዘፍረ ነገር የለን እቲ ካልኣይ ጂ 15 ግን እዚኦም ኣብ ውሽጢ እዩ ተመስሪቱ በቶም ኩሎም እዞም ዝፈልጦም ሰባት እዩ ቀንዲ ተመስረተሉ ስለዚ እዚ ብዘይካቲ ሽዑ ተረኣየ ጌጋታት ከም ድዓንቲ ወይ ንብሎ ዝነበርና ማለት ጥራሕ ብሰላማዊ መንገዲ ነገራት ክመፁ ወይ ክፍትሑ ምድላይ ኣብ መወጣእታ ከዓ እቲ ስጉምቲ ተወሲዱ ብልዕሊኦም ዘሕዝን እዩ ብዝኾነ እዚ ሲ ዘሕዝን እዩ ጥራሕ ዘይኮነ እንታይ እዩ ብሓደ ሸነክ ዘርእካ ዋ ከምዚ ካራ ኣብ ልዕሊ እቲ ኣብ ሕቆ ናይቲ ቃልሲ ናይቲ ሰውራ ምእታው ምክንያቱ ንዚ ዓመታት ተቃሊሶም ዝመፁ ብዘይ ዋላ ቤት ፍርዲ የለ ዋላ ዝፈፀሞ ገበን የለ ዋላ ገለ የለ ኣምፃ ኣቢልካ ንድሕሪ ከምዚ መሬት ትዳግኖም ኮንካ ቫልዩ ናይቲ ቃልሲ ድኣ እንታይ እዩ ነይሩ ኢካ ትብሎም ክብሪ ናይቲ ቃልሲ እንታይ እዩ ንድሕሪ ሰባት ክንዲ ዝኣክል ቁፅሪ እሞ ከዓ ሙሉእ ሃገር ዝፈልጦም መራሕቲ ኮይኖም ነዚ ቃልሲ እዚ መሪሖም ብናእሽቶኦም መንእስያት ከለዉ ስድሮኦም ገዲፎም ኣብዚ ቃልሲ ከርተት ኢሎም ኣብዚ ደረጃ እዚ በፂሖም ከምዚ ዓይነት ብስለት ገይሮም ነዚ ሓያል ዝኾነ መግዛእቲ ናይ ኢትዮጵያ ብዓለም ዝተደገፈ ኣብ ምምራሕ ከምዚ ዓይነት ታሽሙ ዝረኣዩ ሞ መወዳእታ ብናፅነት ዝጎናፀፉ ኣብ ሓደ እዋን ከምዚ ገርካ ብንድሕሪ ቤት ማእሰ ዳግኖም ኮንካ እንታይ ክብሪ ናይ ትቃልሲ ቫልዩ የብሉን ማለት እዩ ኮ መወዳእታ እጂ እዚ ትብቐን ዝብለካኖ ናይ ብሓቂ ከቢድ ኣዝዩ ሕማቅ ታሪክ ይበሃል ከ ሕማቅ ታሪክ ንምንታይ የምፅኤልካ እዛ ናይ ጂ 13 ኣምባሳደር እዚ ናይ በርሊን ማኒፌስቶ ኢሎም ዝፅውዕዎ
እንታይ ተሕስቶ ስለ ዘለዎ እዩ ንምባል ኢለ ኣታ ናይ 15ን ጂ 13ን ምትእስሳሮም ወይ ድማ ስኻ ካብ ሱዳን ከምዚልካ ምስተፀዋዕካዝልካ ከይድካ ትበልኩ ከዓ ምስኣተሓዛ ደልየ እንታይ ትሕስቶ እቲ ናይ በርሊን ማኒፌስቶ ኢሎም ዝፅውዕዎ ጂ 13 I don't know. أنا بزح مسؤوم كونتاكتي نبرا النهان مسؤوم كواسع أكون كم سبيت راح يضرب مع دول الزبونيرة قنتي أبس مرا أبس مسؤول أوان سياس كرهبو نيرة أبس مرا نيرة تراخيبهم ولا حنتي سياسة تزاريبهم عاد دخلت ريتهم بجيسهم قلتهم عاد دخلت دماتهم كندي إنازو لوغن ريتهم أي قدس ريتهم أي قدس أسمعت أسمع يدلين حجيقة ثم كندي ناي تارتاشمو كوينوم نفسهم تاشمو زقبرو نبرو مسوخوف مسبلو أي تزاربو ريتو هاي كدسو هم كالوت مساكين زخون سبات نيروم ريتو هم غليسو هم هادتي بزخونة والحمد إذي نيرو وصيتوين هاي تمزين خاطر كبا موداتا تزاربو هم ثم حاد خلطة دماء كزاربو زدليو بدفرة تزاربو هم حاند خواتهم نونت مريم يعني مريم وريد بدفرت استزاربت ابو مالتيو كان وين نيرو نابنت خالد بشير زبلو وين نيرو سوين شواري تزاريبو كان سالساي وين نيرو ثم قالو ثم قندي زبعد وين رأيتو ما يتزاربو نابو سمي عمت رحيم كيتو لذي سي تتاشمين نابو يا اوكي اب نقرا ما قدنا لما تحت هذه اكو دارتنا جي 15 كمل سكا امبسادر عبد الله اب جي 15 نخفتحو زقونه عوت وين ما صغطي عبد العلم منسيرفرا فطر زخل نجر دغوبركم مودلو ويس كتا سدت مسمرحكم ناب تفعلكم فلك كلكم تبلعوا تحالفتنا تبالو ناب نبرهم يكون كيدكم لمنتاي اندحر እቲ ናይ ጂ 15 ሓሳብ ተቐበልዎ ወይ ድማ ትድግፍዎ ነርኩም ኮይንኩም ሓደ ኣብ ልዕሊ እቲ መንግስቲ ትርድ ዝበለ ፀቕቲ ዲፕሎማሳዊ ድዩ ዋላ ፖለቲካዊ ፀቕቶ ትገብሩ ዘይከኣልኩም ሕጂ እቲ መንግስቲ ጥራይ ዘይኮንኩም እንታይሽኩም ትግበር ሲ ዋላ እቶም ኣባላት ጂ 15 ነሮም ዝበሃሉ ወይ ነበርኩም እውን ብድሕሪ ሳቶም መእሳሮም ሲ ብዙሕ ድረአ ምንቅስቓስ ድረአ ለውጢ ድረአ ፀቕቲ ኣብ ልዕሊ መንግስቲ ኤርትራ ኣይገበርኩምን ዝበሃል ኣሎ እሞ ኣብዚ እንታይ ርኢታኻ أمسادر عبدالله هو لكعيو أن السامة عمس بهذا دوزالها قلنتا مثلك أبتو وشتون كلنا وين استود دويس من كساسا يكون النيو كلنا أبلغنا حدا بارتينا حجي ولكاوي يزخو انتي ناتكا مرقصي ناتكا ريتو من المسكس حادة مور مساها اركنز اللو زيادة الشارخ تخوون قين ابو زبسالة ناي كالسي بايتاز قبر كنتا تاي نبرن قين و نزخونا ريتو زلو وكع كم بوليس سلاد وسادو راحنا موداتا ابدغت صنعه دغ كله كيدو معناتيو قال عدل زرهابوين مسوصه باوبيلي تمدسا جن ابتي وشتن كلنا قدم استودب سراح معناتسي بروجرام زلو تارجت زنصره قال عينت قاسي نيرون تزخون ولا دقم سكتكا بوي خاطرصل معناتي او زي قدسك صابكن دي ها تدمعت خيل قال لكن اتليست كن حاجه نوقس زلو استودبه نكر الله معناتي قوموا لزينه برنا راح
ናይ ፅቡቅ ድልየት ስለዝኾነቲ ተቃውሞናትና ትብውሽጥን ከለና ካብቲ ሓደ ፓርቲ ምውፃእ ዝብል ሓሳብ ውን ማንም ሰብ ኣይነበሮን ኣንፃርቲ ፓርቲ ይኮነን ነቲ ፓርቲ ፕሮግራም ዝወፀ ውን ንዕኡ ዝቃወም ውን ኣይነበረናን ትሕዝቶ ደረጃ ሲ ፅቡቅ ፕሮግራም እዩ ነይሩ ኣብ ናቕፋ ዝወፀ ፕሮግራም ብዛዕባ መሰላት ብዛዕባ ዲሞክራሲ ብዛዕባ ፅቡቅ ነገር እዩ ኖ ኣብኡ ውን ኣይኮነን ትግርጅትና ምስ እስያስ ኣብቲ ፓርቲ ሲ ኩላሃና ሓደ ኢና ማለት እዩ እቲ ነገር እንታይ እዩ በቃ እዚ ኣካይዳ እዚ ንሱ ወፃኢ ካብዚ እዩ ዝኸይድ ዘለዎ እሞ ኣይፋልካን ናብዚ ፕሮግራም ተመለስ ቅዋም ድማ ክግበር ከም ዘለዎ ግበር እዩ ነይሩ ስለዚ ንሱ ቀልጢፉ ክወቅዕ ምስ ጀመረ ፋሕፋሕ ኢሉ ማለት እዩ ቲቲ ርእቶታት ውን ምሽቲ ርእቶታት ትሰብ ማለት እዩ ሕጂ በቢ ግዜ ዝጣዓሞ እዩ ወፅኡ ኣብ ደገ ስለዚ ባይታ ስለዘይነበረ ካብቲ ቅድሚምውፃዕና ውን ባይታ ስለዘይነበረ ብሓባር ኣብ ሓደ ፕሮግራም ኣብ ሓደ ታሽሙ ኣብ ደገ ክቅፅል ኣይከኣለን ግን እዚ ማለት ግን ኣብ ደገ ምስ ወፀና ክንገብር ኣይንክእልን ነርና ማለት ኣይኮነን ከምዚ መስለኒ ገሊኦም ናቶም ብዛዕባ ናቶም ናብራ ሞር ተገዲሶም ኮታሲ ኦፍኮርስ ኣብቲ እዋን እቲ ስርዓት ናይ እስያስ ናይ ደገ ዝምድንኡ ከምዚ ናይ ሕጂ ኣዝዩ ሕማቅ ኣይኮነን ነይሩ ማለት እዩ ብፍላይ ከዓ እቲ 2003 እዚ ናይ ኩናት ናይ ዕራቅ ቅድሚኡ ናይ ኣፍጋኒስታን ገለ ዝነበረሉ እዋን እዚ ናይ ስለዝነበረ ኣሜሪካ ኣደውኦም ብፍላይ ኣብዚ እዩ ነይሩ እምበር ዓርኪ ጥራሕ ንደልዩ ነይሮም ንስኦም ጠጠው ዝብል ሕጂ እሱ ውን ታስጉምቲ ኣብ ውሽጢ ከምዚ ዓይነት ኩነታት ይወሲድዋ ምክንያቱ ቆላሕታ ክግበር ስለ ዘይኮነ ኣብ ልዕልቲ ዝወስዶ ስጉምቲ ማለት እዩ እዚ ኮይኑ እቲ ግን ንሕና ናይ ሓቂ ክብለካ ሰሪሕና ነርና እንተንኸውን ገለ ነገር ኣይምገበርናን ክትብል ኣይትኽእልገበርና ነርና ፀቕጢ ዝፈጥር ወይ ሓደ ስትሮንግ ዝኾነ ምንቅስቃስ ክንፈጥር ተኸኣለ ነይሩ ግን ብኢንዲቪድዋል በብውልቅና ስለዝኸድና ኣብዚ መፂና ናይ ሓባር ታሽሙ ክንገብር ኣይከኣልና ገሊኡ ሞር ኣብ ናቱ ስራሕ ኣድሂቡ ገሊኡ ፈታቲኑ እቲ ዝፈታተነ ውን ብዙሕ ዕውት ኣይነበረን ኤኒወይ ፅቡቅ ዓወት ክንገብር ኣይከኣልና ኦኬ ያኒለይ ኣምባሳደር ኣብቲ ዓንተ ወይ ክንገልፅ ከለና ሲ ታንታሽሙ ቁሩብ ትሕት ኢላ ትካላ ኣምባሳደር ቁሩብ ኣላላ ያ እጂ ክንገልፅ ንከለና ሲ ኣብቲ ናይ ስልጣን ናይ ንታሽሙ ይኮነን ናይ ስልጣን ውረድ ደይብ ገለ ኣይኮነን ግን እንታይ እዩ ነይሩ እቲ ሓሳብ ተቐበለ ኣኼባ ወይ ድማ ገምጋም ንግበር እዩ ነይሩ ገለ ኢልካ ገሊፅካለይ ነርካ ኣብ ጋዜጣ ሰቲት ኣክቸዋሊ ጋዜጣ ሰቲት ኣሮን ብርሃነ ኣብ ደገ ስለ ዘሎ ዝያዳ ባዕሉ ክምልሶ ይኽእል ይኸውን ግን ኣብቲ እዋንቲ ደስፈረቶ ነይሩ እንታይ እዩ ድብል እዚ ፕረዚደንት ክወርድ ኣለዎ ዝብል ነይሩ ኢሉ ኣብ ዓብደልቃድር ካድር ሓምዳይ ደውፆ ኣሎ ከም ሕቶ ፕረዚደንት ክወርድን ክስቅልን ዝኽእል ኣብቲ እዋንቲ መን እዩ ነይሩ እ ከምቲ ትገልፀለይ ትፀናሕካ እቲ ሕቶ ኣብ ኣኼባ ንግበር ገምጋም ጌርና እቲ ጌጋታትና ፈይትና ናብ ሓደ ነገር ንውደቕ ዝብል እዩ ነሩ ክትገልፀለይ ነርካ ዓንተ ወይ ኣቀድም ኣቢልካ ማለት እዩ ኣብዚ ከምዚ ዝገልፆ ደሎ ኣዚ ጋዜጠኛ ምናልባት ዓብደልቃድር ሓምዳን ድሕርቲ ፈልጦ ኮይንካ ኣምባሳደር እንታይ ድብል ኣብ ጋዜጣ ሰቲት ፕረዚደንት ዝፕረዚደንት ክወርድ ኣለዎ ዝብል
ወፅ ነይሩ እዚ ከዓኒ እንታይ ምትእስሳር ስለነበሮ እዩ ምስቶም ጂ15 ገሌሎ ከም ሕቶ ቅሪብዎ ኣሎ ሕጂ እንታይ ትሕቶናተይ ፕረዚደንት ክኸውርን ክሰቅልን ዝኽእል ኣብቲ እዋንቲ ዓይናይ ኣካል እዩ ነይሩ ዓይናይ ኣካል ከምዝበን ገልፀለ ነበርካ በብውልቅኹም ገለምታት ፅሑፋት ኣቱ ነይሩ ኦርጋናይዘር ኣይኮነን ክትበን ንፀኒሕካ ፕረዚደንት ይውረድ ድብል ወይ ድማ ፕረዚደንት ይደ ድብል ድኣ ሞ ዓይናይ ኣካል እዩ ነይሩ ናይ ኣካል እዩ ማንዴት ዋሃቦ ነይሩ እቲ እዋንቲ እዩ